መልካሙን ገድል ተጋድያለሁ ሩጫዬንም ጭርሻለሁ ሃይማኖቴንም ያለሁ ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶ ይጠብቀኛል ሁለተኛ ጢሞቴዎስ ምዕራፍ አራት ቁጥር ስድስት እስከ ስምንት ብፁ አቡነ ባስሌዎስ ሳልሳይ በቀድሞ ስማቸው መምር አደገኝ በቀለ መሸሻ ከአባታቸው ከግራዝማች በቀለ መሸሻና ከእናታቸው ከወይዘሮ ደብሬ እንግዳ በ1939 ዓ ም በቅድሞ አጠራር በጎጃም ጠቅላይ ግዛት በእንጅባራ ወረዳ ዳንጊያ ቅዱስ ገብርኤ ቤተ ክርስቲያን አጥቢያ ተወለዱ ለነብሳቡነ አባ ባስሌዮስ እግዜዮስ እድሜያቸው ለትምህርት ሲደርስ በአካባቢያቸው በሚገኙ የአብነት ትምህርት በመግባት ፊደል ንባብና የቃል ትምህርት እንዲሁም ከመርጌታ ዴንሳ ወንድም ሆነኝ ጾነ ድጓ ድጓ መዋስትና ዝማሬ በሰከላ ወረዳ በባህር ዛፋ ውነ ገብረ መንፈስ ቅዱስ አጥቢያ ተምረዋል ሳቡነ መምር ሀረገ በቀለ የጾመ ድጓና የድጓ ትምህርታችሁን ወደ መምርነት ደረጃ ለማሳደግ ስለፈለጉ ወደ ደጋዳሞት በመሄድ ከመርጊታ ብርሃኑ ደግሞ ከልሰዋል መምር ሀደገወኝ በቀለ ሁሉንም የአብነት ትምህርቶች ለመማር ባላቸው ጽኑ ፍላጎት ወደ ሰከላ ወረዳ ሮቢት ጽዮን በመሄድ ከመርጌታ መሰረት ቅን ክና አገባቡ በሚገባ አጠናቀዋል በመቀጠልም የአቋቋም ትምህርታቸውን በባህር ዳር ከተማ ከሊቀህርያን ተስፋ ዳኘው በኋላም ወደ ጎንደር ደብረ ኃይል ወደ ኅብረ ጥበብ በመሄድ ከሄኔታ ወላዲ ይለፍ ሄኖክ ወለሚካኤል የአቋቋም ትምህርታቸውን አጠናቀዋል ከዚያም ወደ ባህር ዳር በመመለስ በወቅቱ የፈለገግነት ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ ከነበሩት ከታላቁ አባት ከመምር አባይ ማርያም አየለ ቅዳሴና ባሄር ሀሳብ ተምረዋል መምር ሀደገውኝ በቀለ ፍላጎታቸው ቤተ ክርስቲያንን ለማገልገል በመሆኑ የአብነት ምርታቸውን ካጠናከሩ በኋላ በ959 ዓ ም በባህር ዳር ጣና ሐይቅ ክብራን ቅዱስ ገብርኤል ገዳም በመምር አባ ኃይለማርያም አየለ ምንኩስናን ተቀብለዋል መምር አባ ሀረገዊን በቀለ ቤተክርስቲያንንና ምእመናኖቻን በብልጥ ለማገልገል ይችሉ ዘንድ በማሰብ ወደ ደብረ ማርቆስ በመሄድ ስልጣን ክረት ከክፍል ሀገሩ ሊቀባጳስ ከብፁ አውነ ማርቆስ ተቀብለዋል መምር አባ ሀረገዊን በቀለ የአብነት ትምህርታቸውን ከተለያዩ መምራን ካጠናቀቁ በኋላ ብስለታቸውንና እውቀታቸውን የተገነዘቡት የክፍል ሀገሩ ሊቀባጳስ ብፁ አቡነ ማርቆስ በባህር ዳር ከተማ በሚገኘው የሽንብጥ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ አድርገው ሾማቸዋል መምር አባ ሀረገውኝ በቀለ የጊዜውን ትውልድ በሰፊው ለማገልገል ከአብነት ትምህርት በተጨማሪ በጊዜው እንደ እንግዳ ነገር የሚታየውን ዘመናዊ ትምህርት መቅሰም አስፈላጊ መሆኑ በመገንዘብ ቤተ እያገለገሉ ጎን ለጎን የአስኳላ ትምህርት ቤት በመግባት ከአንደኛ እስከ ስምንተኛ ክፍል ትምህርታቸውን በፋሲዶ የመጀመሪያ ደረጃ ትምህርት ቤት ከ9ጠኛ እስከ 12ኛ ደግሞ በጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተከታትለዋል ከዚያም ወደ አዲስ አበባ በመምጣት በሰዋሶ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሚሰጠውን መደበኛ ትምህርት ተከታትለው ተመርቀዋል መምር አባ ሀረጋዊኝ በቀለ የአብነት ትምህርትን ከዘመናዊ ትምህርት ጋር ማዛመዳቸውን የተገነዘቡት በጊዜው የኢትዮጵያ ኦርቶዶክስ ተባሂዶ ቤተ ክርስቲያን የነበሩት ብፁ ወቅዱስ አቡነ ተክለ ሃይማኖት ለከፍተኛ መንፈሳዊ ትምህርት ወደ ጀርመን ልከዋቸው በጀርመንም የሚጠበቅባቸውን የነገር መልኮት ትምህርት ከጨረሱ በኋላ ለአገልግሎት ወደ ሀገር ቤት በመመለስ በተለያዩ ገዳማትና አድባራት በአስተዳዳሪነት አገልግለዋል ለነብሳቡነ አባባስሌዮስ እግዜዎስ ጥቂቶቹን ለመጥቀስ ያህል መላከ ምረት በተባሉበት በደሬዳዋ ደብረ ምረት ቅዱስ ሚካኤል ቤተ ክርስቲያን በምስራቅ ሸዋ ሀገረ ስክበት በሶዶሬ መድኃኒ ዓለም በምራብ ሸዋ መናገሻ ማርያምና በጋራው መድኃኒ የዓለም አንድነት ገዳም በአዲስ አበባ ሀገረ ስክበት በኮተቤ ካራአሎ መድኃኒ የዓለምና ጻድቁ አውነ ገዳም እንዲሁም የጉለሌ ጽርሃርያም ቅዱስ ሩፋኤል ደብር ዋና ዋናዎቹ ናቸው መላከ ምረት አባ አረገውኝ በቀለ በተለያዩ አድባራት በአስተዳዳሪነት ካገለገሉ በኋላ በብፁው ወቅዱስ አሁነ ጳውሎስ የኢትዮጵያ ኦርቶዶክስ ተዋሂዶ ቤተክርስቲያን ፓትሪያርክ በሰሜን አሜሪካ ኒውዮርክ ከተማ በሚገኘው ቅዱስ ስላሴና ቅዱስ ገብርኤል ቤተክርስቲያን በአስተዳዳሪነት ተመደበው ለብዙ ዓመታት አገልግለዋል በተጨማሪም በባፍሎ መድኃኔ ዓለምና በሮቸስተር ቅድስት ኪዳነ ምረታ ቤተክርስቲያናትም በሚቀባ አገልግለዋል መላከ ምህረት አባ ሀረገውኝ በቀለ በኒውዮርክ ክፍለ ሀገር አገልግሎት ላይ እንዳሉ ቅን አገልግሎታቸው መንፈሳዊነታቸውና የቤተክርስቲያን ክርስቲያን እውቀታቸው ታይቶ በብዙ ወቅዱስ አውረ መርቆሪዎስ አራተኛው የኢትዮጵያ ኦርቶዶክስ ተባሂዶ ቤተ ክርስቲያን ፓትሪያርክ ጥር 11 ቀን 1999 ዓ ከሌሎቹ አባቶች ጋር በአንብረት እድ ብፁ አቡነ ባስሌዎስ ሳለሳይ ተብለው ኤጲስቆጶስ ሆነው ተሹመዋል ብፁ አቡነ ባስሌዎስ ሳለሳይ ኤጲስቆጶስ ሆነው ከተሾሙ በኋላ የኒውዮርክ የኒውጀርሲ ቦስተን ና አካባቢ ሀገረስ ክፍል ሊቀ በመሆን ለብዙ ዓመታት ደከመኝ ሰለችኝ ሳይሉ በትጋትና በአባትነት ክብር ሲያገለግሉ ቆይተዋል በዚህ የአገልግሎት ዘመናቸውም የሰነበት ትምህርቶችን በማስፋፋት ዲቁናና ቅስና በመስጠት አገልጋዮች እንዲበዙ በማድረግ በሀገር ስብከታቸው አብያተ ክርስቲያናትን በማቋቋም ምእመናንን በማጽናናት መንፈሳዊና ሐዋርያዊ አገልግሎታቸውን በማከናወን ላይ እንዳሉ ባደረባቸው ህመም ምክንያት በሰሜን አሜሪካ ኒውዮርክ ከተማ በሚገኘው ሆስፒታል በህክምና ሲረዱ ቆይተው በተወለዱ በ76 ዓመታቸው መጋቢት አንድ ቀን 2015 ዓ ም ከዚህ ዓለም በሞተ ስጋ ተለይተዋል የብፁ አባታችን በረከታቸው ይደረገል